መልካም ስንት ኪሎ ነሽ? ወንድ ሞዴሎችን ስትወዳደሪ አይተሽ ባሌ ቢሆን ብለሽ የተመኘሽው ወይ ያማለለሽ ሰው አለ? ሲዝን ዋላ የነበሩት በጣም ነበሩ ቆንጆ ናቸው ቁመታቸው አስተሳሰባቸው ታዲያስ የፈግ ታሪክ ተከታታዮች እንዴት ናችሁ? አሌክሳንደር ነኝ። ሼር ላይክ ሰብስክራይብ ያደርጋችሁ የፈግ ታሪክ የዩቲዩብ ቻናል ቤተሰቦች በጣም አመሰግናችኋለሁ። ፈግ ታሪክ ላይክ ሼር ሰብስክራይብ ያላደርጋችሁ ደግሞ ያው ዛሬ ሰብስክራይብ አድርጉና ቤተሰብ ይሁን። መልካም ሚካኤል ባላለው ሚስ ወርልድ ኢትዮጵያ 2012 አሸናፊና በናሁ ቲቪ ብቻ ለሚተላለፈው ኢትዮጵያ ኔክስት ሃፍ ማራቶን ፕሮዲዩሰርና ሆስት ነኝ። ዛሬ ደግሞ በፈገግታ ሪአክት እናንተን ጥያቄዎች ለመመለስ እዚህ ተገኝቻለሁ። በመጀመሪያ ግን ፈገግታ ሪአክት ላይክ እና ሰብስክራይብ ማድረግ እንዳትረሱ። አሁን ወደ ጥያቄዎቻችን እንሄዳለን። ትህትናሽ ለሰው ያለሽ ክብርና ፍቅር ከየት መጣ ይላል። በመጀመሪያ አመሰግናለሁ። ትህትናዬና ለሰው ያለኝ ፍቅር እንግዲህ ምናልባት ከላይ ተሰጣ ይሆናል። አስተዳደጋችንም ትልቅ ቤተሰብ ነው ያለን። አያቴ ነች ያሳደገችኝ። ሰው ማክበርን፣ ለሰው ዝቅ ማለትን፣ መታዘዝን ስላስተማረችኝ ምናልባት ከዛ የመጣ ይመስለኛል። የተለየ ምክንያት የለውም። ግን ያው ከላይ ነው በአጠቃላይ። መልካም ስንት ኪሎ ነሽ? ዝቅተኛ የሚሆን መቤቴን አልፈልግም። ፈገግታ ያክበቅ 43 አንግን 44 አዎ 43 44 በጣም ጨመርኩ ከተባለ ከ45 አልጨመረም። ጤነኛ ነኝ፣ አያመኝም፣ ምንም በሽታ የለብኝም እግዚአብሔር ይመስገን። በቤተሰብም ስለሆነ ነው መሰለኝ። እድሜ ስንት ነው? 25 ግንቦት 15 ላይ 25 አመት ይዣለሁ። አሁን እንግዲህ ግንቦት ሲመጣ ወደ 26 ይሄደ ነው። እንግዲህ የፍቅር ጓደኛ ወይም ትዳር አለሽ ወይ? ትዳር የለኝም እግዚአብሔር ሲፈቅድ። የፍቅር ጓደኛ አዎ አለኝ አለኝ። ደረትሽ ላይ ስላለው ንቅሳት ንገሪኝ። ደረቴ ላይ ያለው ንቅሳት በእንግሊዘኛው this shall to pass ነው የሚለው። በአማርኛ ደግሞ ያው ይሄም ያልፋል ነው። ብዙ ጊዜ በነገሮች ላይ ንቅሳት ሳረግ ህይወቴ ላይ ትርጉም ያላቸው ነገሮች ነው ማረጋውና በጣም ማልፉ የነበሩ ችግሮች አልፈው እዚህ መቆሜንም ስለቆንኩ እግዚአብሔርን አመሰግናለሁ። ወደሚቀጥለው ጥያቄ ስለራቁት ፎቶዎች ምን ታያለሽ? ስለራቁት ፎቶዎች ሞዴሊንግ ኢንዱስትሪ ውስጥ ያለች አንድ ሴት ወይ አንድ ወንድ እንዳልኩት አንድ ፖርትፎሊዮ የሚባል አለ። እሱ ላይ ኑዲቲ የሚባል የራቁት ፎቶ ይነሳል። መነሳትም እንዳለባቸው ህጉ መደንገክ ሳይሆን ፕሮፋይላችን ሲታይ ያ ነገር መኖሩ እንዴት ነች በራሷ አካል ኮንፊደንስ ይሰማታል ወይ እንጂ ራቁቷን ስለተነሳች በቃ ሌላ አስተሳሰብ ሊኖረው አይገባም። እኔም ሞዴሊንግ ስጀምርም አሁንም ራሴን አፕዴት ካለው ከኢንዱስትሪው ጋር ማፕዴትም ሳረክ የተነሳዋቸው ብዙ አሉ። ኢንስታግራም ላይም ቀልድም የተሰራባቸው አሉና ራሳችን እስከጠበቅን አሳልፈን እስካልሰጠን ማንነታችን እስካልካድን ድረስ ይሄን ያህል መጥፎ ነው ብዬ አላስብም። ፍቅር ይዞሽ ያውቃል? ይዞሽ ካወቀ ለመጀመሪያ ጊዜ ምን ተሰማሽ? ማን ነበር? አው ፍቅር ቆጣ እንደስ የሚል ነገር ነው። ይዞኝ ያውቃል። 11ኛ ክፍል አካባቢ ነው የመጀመሪያ ቦይፍሬንድ ያስኩ። ከሱ ጋር ነው እንደተሰማኝ አላውቅም። እኔ በዛ ሰዓት ኳስ መጫወት ምናምን ነበር ማቀው። ግን ያለ በቃ እንጃ ደስ የሚል ነገር የሚያስለቅስ የሚያስጨንቅ ማትሪክ አላስጠናሚ ነገር መሰለኝ። ላንቺ ሞዴል መሆን ማለት ምን ማለት ነው? ሞዴል መሆን ኦኬ ለኔ ሞዴል መሆን ማለት ለሰው አራያ መሆን ነው። ለብሶ አጊጦ ተውቦ ሳይሆን እሱም እንዳለ ሆኖ ያው አንድ ሞዴልን ለየት የሚያረጋት ከማህበረሰቡ ብዙ ጊዜ በስታይሎቿ በፀጉሯ ባለባበሷ ስለምትለይ ነው። ግን ሞዴል መሆን ማለት ለኔ አራያ መሆን ከሱ አልፎ አዛይ መሆን፣ መተባበር፣ ቅንነት፣ ሰው መደገፍ፣ ላመኑበት መቆም፣ ወደ ኋላ አለ ማለት። እኛ ሀገር ላይ ለሴት ሞዴሎች ያለው ችግር ምንድነው? ሌላው ዓለም ላይስ ሌላ ዓለም ላይ ሞዴሊንግ እንደ አንድ ስራ ፕሮፌሽናል ስራ ተከብሮ የሚሰራ በሚሊዮነሮች እየተከፈላቸው የሚሰሩት መቋቋሚያቸው መኖሪያቸውን እኛ ሀገር ግን ስንመጣ ይቀራዋል እንዲያም ከባለፈው አመት ትንሽ ያው በየአመቱ ለውጥ ይያለ ያደገ የሚመጣ ነገር ነው ግን እኛ ሀገር በተለይ ሴቶች ላይ አንድ ሴት ሞዴል ሆነች ማለት ባለገች ተገላልጣ ሄደች ቤተሰቧን አሰደበች ኢትዮጵያዊነቷን ሳተች ነው የሚባለውና በፍጹም እንዲያው ተቃራኒ ነው ሀገሯን ማስተዋወቅ የምትችልበት ዋንኛው ዘዴ ነውና ሴቶች ላይ አለመቀበልን ተቀባይነት ማጣትን ዋንኛው ችግራችን እሱ ነውና በሴትነት የሚደርሱ ደግሞ አንዳንድ ነገሮች አሉ እሱን ተቋቁሞ ማለፍ ደግሞ መቻል የኛ ዋና ግዴታ ነውና ዋናው ችግር ይሄ ነው የኢትዮጵያ ኔክስት ካፕ ሞዴል ሾው ውድድር ላይ ለሚሳተፉ ሰዎች ምን ጥቅም አለው ከዚህ በፊት ያሸነፉ ሞዴሎች አሁን ምን ላይ ናቸው የኢትዮጵያ ኔክስት ካፕ ሞዴል ሾው ውድድር ላይ መሳተፍ ጥቅሙ አንደኛ ወጣቶች ሴቶች በተለይ እኔ ለሴቶች ስለማዳላ ነው ወንዶችንም ሴቶችንም ሞዴል መሆን የሚፈልጉ ኮንፊደንስ ያላቸው ኢትዮጵያ በጣም የውቦች ሀገር ነችና ውበት ያላቸው ጭንቅላት ያላቸው ያን ነገር ከኢትዮጵያ አልፎ ዓለም ላይ ማስወጣት እየቻሉ እቤት እንዳይቀመጡ ባለችን ትንሽዬ አቅም ማውጣትና ማሳየት ነው ዋናው አላማው ጥቅሙም እሱ ነው ከዚህ በፊት ያሸነፉት ደግሞ በተለይ በቲቪ ማስታወቂያ የሚታዩት አብዛኞቹ የኢትዮጵያ ኔክስት ካፕ ሞዴሎች ናቸው በዚህ ደግሞ በጣም ነው መኮራባቸው በጣም ደስተኛ ነኝ ለአሁኖቹ አሸናፊዎች ደግሞ ከባለፈው የበለጠ ለየት ያለ ሽልማቶች ነው ያዘጋጀን ያለነው ማለት ነው ወንድ ሞዴሎችን ስትሳወዳደሪ አይተሽ ባሌ ቢሆን ብለሽ የተመኘሽው ወይ ያማለለሽ ሰው አለ ማማለል ሞዴሎቻችን በእውነት በተለይ ሲዝን 1 ላይ የነበሩት በጣም ነበሩ ቆንጆ ናቸው ቁመታቸው አስተሳሰባቸው ደስ ይላል አይቼው ግን ባሌ ቢሆን መቤቴን ያልኩት የለ ምክንያቱም እንደ አይነት ኢንዱስትሪ ውስጥ ስትሰራ እዛው በዛው እንደዚህ የሆነ ንክኪ ሲኖር ጥሩ አይሆንም እና በማድነቅ ግን በጣም እኔ መንገድ ላይ ራሱ አንድ ወንድ ዘነጥ ብሎ ሳይ ያምራል ምን አንደኛ ለከፋ አይደለም አድናቆቴን እናገራለሁ ግን አይቼ ባሌ ቢሆን የተመኘሁት ያልኩት የለ ባንቺ ላይ ተቀለደ ቀልድ ካለ ውይ ብዙ ጊዜ ነው ቲክቶክ ላይ የሚያጋጥመኝ ቲክቶክ ጀምር ያለውና ሉሲ ልብስ የለበሰች ሉሲ አንቺ ነሽ ልብሱ ነው የሚራመደው ምናማት በጣም አንዳንዴ እውነት ፌር አይደለም እኮ እንዴ አከብራችኋለሁ አልቀየምም ግን በቃ በእንዲህ አይነት ሁኔታ የተቀለደ ነገር ምግባት በይሞይ ስለናትሽ በፍቅር እንደምታወሪ ሁሌ አያለው እስኪ ስላንቺና ስለሷ ግንኙነት ንገሪ ስለናት ያው ሁሌ በሄድኩበት ቦታ ሳላወራ አላቅም ሁሌ ነው ማወራው እናቴ ማለት በልጅነቷ ነው የወለደችኝ ጓደኛዬ መካሬ እህቴ አባትም እናትም ሆና ነው ያሳደገችኝ ቃላት የለኝም እኔ ምኖረው ለሷ ነው የሷን ፈገግታ ለማየት ነው ምኖረው የሷን ህልም ለማየት ነው ምኖረውና ቃላቴ ነው ብዬ የምገልጸው ነገር የለኝም በአጠቃላይ ለሁሉም እናቶች ክብር ይገባል ከመድረክ ጀርባ ያለሽ ገጠመኝ አንድ ጻልች 5 አመት ምናምን ትሆናለችና አሁን ቀረጻውን አሁን አድርጌ የወጣው መስሏት ካልተቀረጽኩ አልሄድም ብላይ ፌክ ነገር ሰርተን ስቱዲዮ ውስጥ የቀረጽነውን አረሳው ግን አብዛኛው እግዚአብሔር ይመስገን ጥሩ ገጠመኝ ነው ያጋጠመኝ ነው የሚቀጥለው ጥያቄ ታዋቂ በመሆንሽ የፍቅር ጥያቄ ያቀረበ ወይም ያስቸገረ ሰው አለ አሌክስ ምንድነው በመጀመሪያ ያን ያህል ያው ስራዬ ነው እንጂ ታዋቂ እኔ ብዙ ጊዜ እንትላልልም ከስራም ውጪ ያን ያህል ወጣም ያልኩ እንትን አይደለም ፍቅር ጥያቄ ያቀርበው ያው በቀልድም በምንም ያቀርባሉ ግን የከበደ ነገር የለም በጣም ሲደብርሽ ምን ታደርጋለሽ በጣም ሲደብረኝ ብዙ ጊዜ ቤተክርስቲያን ነው የምሄደው በቃ ስደሰትም ከናቴ በፊት መጀመሪያ የምሄድበት ቤተክርስቲያን ነው በጣም ሲደብረኝ ደግሞ አወይ መካኒሳ ሞዳት ቤተክርስቲያን አለች ጥብቅ ያለሽ ቦታ አለች እዛ ሄጄ አውርቼ ተረጋግቼ ነው መመጣው ማለት የማትረሹ ለከፋ አለ ወይ ውይ አዛኛን ግዜ ከተለከፍኩ ነው የምለከፈው እንዳልኳችሁ ወይ ባለባበስ ይሆናል በመናምን ግን በጣም ማረሰው እነት እዚህ ጋር ጆሮ ታቱ ንቅሳት ወዳለው እና ይሄኛው ጆሬ ብዙ የተበሳ ነው ያለው እና አንዱ ታክሲ አሁን ያው መኪና ሳሊዝ በፊት ትራንስፖርት በመጠቀምበት ጊዜ እየጠበቅኩኝ ወያላው እንዴ ልክ ስገባ አየኝና እኔ ምንሽ አለኝ አቤት ደሞ አናግራለሁ እኮ እኔ መልሽ አቤት ስለው እናንተ ቤት ሻይ ስትጠጡ ማጥለያ ተጠቀሙም አይደል አለኝ ለምስለው ያንቺ ጆሮ መጥቶ እንደዚህ ነው የሚጠለለው ናምን ያለኝ እና ሁሌ ነው ማወራው ምን ያህል ኖቲስ አርጎት ሁሉ እንትን እንዳለ እኔ በዚህ አጋጣሚ መታይ ከሆነ በዚህም ደግሜው አለው ያው እንዴት ወደዚህ ሙያ ልትገቢ ቻልሽ ከልጅነት ጀምሮ ምን ምፈልገው ሶስት ነገር ነበር ሆስቴስ አክትረስ ወይ ሞዴሊንግ በጣም በቃ የሚገርመው ነገር ሆስቴሲንግ አልሆነም ታላቀት ሆስቴስ ነች አክትረስ አልሆነም ሞዴሊንግን ደግሞ ይሄው አለሁኝ በጣም ነው የምወደው ድኔ ያው አያቴ ነች ያሳደገችኝ እሷ ወጣ ስትልልኝ እሷን ሂል ጫማ ያያረኩ በቃ ቤታችን የድሮ እንትን ነበር ይሄ እንደነበረድ ነገር ቋቋስ ነበር እናቴም ደግሞ ድሮ በጣም ስለምትወድ ስለነበረ ያው በእኛ ምክንያትኛ ስንወለድ ብዙ ነገሮችን ስላቆመች የሷንም ህልም ምኖረው ስለሚመስል ለዛ ነው ማለት ነው በኢትዮጵያ የሞዴሊንግ ስራ ትልቅ አሻራ ለማሳረፍ እየደከምሽ ነው በመጣሽባቸው ሂደቶች ውስጥ ከሰልጣኞች ጋር የተጋጨሽበትና ቂም ያያዙብሽ እህቶች ይኖሩ ይሆን አንቺም ቢቀርስ ብለሽ ተስፋን የሚያስቆርጥ ፈተና ገጥሞሽ ያውቅ ይሆን መጀመሪያ አሻራ ያሳረፍሽ የደከምኩሽ ነው ላላችሁኝ አመሰግናለሁ እናንተም ስራዬን ስለምታዩልኝ ነው እየሞከርኩ ገና ይቀራል ከሰልጣኞች ጋር የተጋጨውበትና ቂም ያስኩበት በእውነት ነው የኛ ስራ ላይ ስራያች ኢትዮጵያ ኔክስት ስታፍ ማለት ተቀርጻ ስትሄድ ምንም ፐርሰናል ነገር የለንም ብንቆጣም ልጆቹን ብቆጣቸው ብናደድባቸው ለምን አልሰራችሁ ከዚህ በለጠ መስራት ትችላላችሁ በሚል ነው እንጂ ቂም ያሲዝ ነገር አይኖርም አንዳንድ ሰዎች ስለ ሞዴሊንግ ባላቸው የተሳሳተ ግንዛቤ አንቺ ላይ ተስኖ ፈጥሮ ያውቃል በሚገባ በተለይ ደግሞ እንደዚህ ትንሽ ቲቪ ስክሪን ላይ ምንወጣ ሞዴሎች ነን ብለን አራያ ለመሆን ሴቶችን ለማበረታታት ምንወጣበት ጊዜ አዎ ሞራልን ከሚነኩ ንግግሮች ጀምሮ እስከ በቃ ደስ የማይሉ ነገሮች አሉ እንዳልኩ ይሄ ነገር ትንሽ ማህበረሰባችን ጋር ስላላደገ ነው እንጂ የዛሬ 5-6 ዓመት አሌክስ የመልሰ ካቀረብኩኝ ይሄ ነገር ይቀርፋል ግን የተሳሳተ ግንዛቤ አሁንም አለ መንገዳችንን ሌላ አድርገው የሚያስቡብን አሉ እውነት ለመናገር ለሀገር እድገት ራስን ለማውጣት አንድ ስቴፕ ደግሞ ካልቸሩን ከፍ ለማድረግ የሚሰራ ስራ ነው እንጂ አንድ መጥፎ ነገር ያን ያህል ሰው የለውም አንዳንዴ በማወቅም ባለማወቅም በትልቅ ሞዴሎች ወይ ሰዎች ስሙ ስለተበላሸ በዛ ምክንያት ሊሆን ይችላል እሱንም ለማስተካከል ምን ጥረውና ያው የስራው ነገር ያጋጥማል እዚህ ድረስ ፕሮግራሙን ስላያችሁት በጣም ነው ማመሰግነው ሼር ላይክ ሰብስክራይብ ያደርጋችሁ የፈገግታ ሪአክት የዩቲዩብ ቻናል ቤተሰቦች በጣም አመሰግናችኋለሁ ፈገግታ ሪአክት ላይክ ሼር ሰብስክራይብ ያላደረጋችሁ ደግሞ ያው ዛሬ ሰብስክራይብ አድርጉና ቤተሰብ ይሁን ጥያቄዎቻችሁ ይሄን ይመስል ነበር ኢትዮጵያ ኔክስት ስታፍ ሞዴልን የምትከታተሉ በግልም የምታውቁኝ ጓደኞቼ ጥያቄ ስላቀረባችሁልኝ እዚህ ተገኝቼም እንደመልስ እድል ስለሰጣችሁኝና ስላረጋችሁኝ በጣም አመሰግናለሁ በዚህ አጋጣሚ ፈገግታ ሪአክትንም እንግዳ ስላረጋኝ አመሰግናለሁ ፈገግታ ሪአክትን ላይክ እና ሰብስክራይብ ማድረግ እንዳትረሱ አመሰግናለሁ